ጸጉር ላዩ ላይ በስጋው በላይም በታችም ስጋው ላይ ጸጉር በቅሏል። ለሊቱም በሙሉ በቃ ይሄ እሳት ነው። በቃ መቀመጥ አልችልም፣ መቆምም አልችልም፣ መተኛትም አልችልም። እኔ ክርስቲያን ነኝ፣ እነሱ ሙስሊም ናቸው። ክርስቲያናትም አላሉኝ፣ ምንም አላሉኝ። ተቀበሉኝ ከነ ልጄ ሲስተር ላይ አይናየውሽ ቦታም የለኝም አልቀበልሽም ብላ ጥላኝ ሄደች። ወር ሙሉ አልጋለኝም እነሱ መሬት እየተኙ በዚህ ደፋ ቀና እያልሽ ያለ እድሜሽ በህፃነትሽ በምታደርጊው ጊዜ የእንጀራ አባትሽ አንቺ ላይ አስገድዶ የመድፈር ሙከራ አደረገ። እሱ ጊዜ እንዴት ነበር? እስቲ ነው ደም ደም ሲዘይ ነበር እሱ እንትን እያለ ዘመኝ ራሱ ያው ሁሉ ዝናብ ሲዘንብ ነ ጊቢ ያላለኝ ቻለው። ውስጡ አይንሽ ውስጥ ጸጉር በቅሎ አይንሽ ሊጋረድ የቻለው እንዴት ነበረ? ሰላም እንደምናላችሁ ውድ የኢታ ቤተሰቦቻችን፣ ወዳችሁና መርጣችሁ ስለምትመለከቱ እናመሰግናለን። ራሄል ነኝ። ይህ አዲስ ህይወት የተሰኘው ፕሮግራማችን ነው። በዛሬው አዲስ ህይወት ፕሮግራማችን አንድ ቅን መልካም ሴት እናስተዋውቃችኋለን። በጣም በብዙ ፈተና ውስጥ፣ በብዙ ችግር ውስጥ፣ በብዙ ህመም ስቃይ ውስጥ አልፋ ቤተሰብ ማጣት፣ መቸገርን፣ መታመምን ይህንን ሁሉ አሳልፋ ዛሬም ድረስ ችግር ውስጥ ብትሆንም ግን ለተቸገሩ ሰዎች መጠለያ ከምትበላው ላይ የምታጎርስ መልካም ሴት እናስተዋውቃችኋለን። ምን አይነት ችግር ውስጥ ነው ያለፈችው? ምን ምን በህይወቷ ውስጥ አሳልፋለች? ዛሬስ ምን እያደረገች ነው የሚለውን አብረን እስከ መጨረሻው እስከ ቆያችሁ የምታዩት ይሆናል ማለት ነው። እንዲያሉ ሌላም ተወዳጅ ፕሮግራሞቻችን ወዲያው እንዲደርሷችሁ የደውል ምልክቷን መጫን፣ ሰብስክራይብ በማድረግ ቤተሰብ እንሁን። ጨምሮ ቀንሶ የምትሉን አስተያየት ካለ ደግሞ የኮመንት ሴክሽን መስጫው ላይ እያስቀመጣችሁልን ቤተሰብ መሆን እንችላለን ማለት ነው። አሁን ወደ እንግዳችን እንሄዳለን። እንኳን ደህና መጣሽ። ደህና ቆያችሁኝ። ሰላም ና ሰላም። እሺ እንግዲህ መግቢያ ላይ እንደተናገርኩት በጣም ብዙ ስንጫወታቸው የነበሩ ቅድም ጉዳዮች ነበሩ የነገርሽኝ፣ ያሳለፍሻቸው፣ የመጣሽበት፣ ልጅነትሽን ያሳለፍሽበት ብዙ ለመስማት የሚዘገንኑ ችግሮች አሳልፈሻል። ይህ አይደለም የሚገርመው። ከዚህ በላይ በችግር ውስጥ አልፈሽ መተሽም አሁንም ደግሞ ሌላ በማይመች ሁኔታ ውስጥ እንኳን ሆነሽ ለሌሎች ለመትረፍ የምታደርጊው መፍጨርጨር ምናልባት ቢያስተምረን ሌሎችንም እንደዚህ ሰውን ለማገዝ ሁሌም የሞላ የተትረፈረፈ ነገር ብቻ ለሚጠብቁ ሰዎች ምሳሌ ቢሆን ብለን ነው ዛሬ ጋበዝንሽ ማለት ነው። አሁንም በቅርብ ጊዜ አጠገብሽ ያለች አሁንም የምታግዣት አንድ እህት አለች። እሷንም መጨረሻ ላይ እንጋብዛለን። እስቲ ወደዛ ከመግባታችን በፊት እንድታወቅና ማን እንበል? እኔ መኪያ እባላለሁ። መኪያ መኪያማ ዘለቀ። መኪያ ዘለቀ፣ ያንቺ የህይወትሽ ፈተና ችግርሽ የሚጀምረው የእናትና አባትሽ መለያየት ነው። ከዛ ነው አይደለም የሚጀምረው? እስቲ ከዛ ጀምሪልኝ። እሺ፣ እንግዲህ እድሉን ስላገኘው እኔ በጣም አመሰግነው። እኔ እናትና አባቴ ሲፋቱ እኔ ብቻ ነው ያው የተወለድኩት። ሲወልደኛ እዛ እናትና አባቴ ሲፋቱ እናቴ ደግሞ ስትለምነው አብረን እንኑር ይሄን የምታረገው ነገር ድርጊትህን አቋርጥና እኔ እናንተ በትዳራችን እነዚህ ልጃችን እናሳድግ እንውለድ እንክበር ስትለው እሱ ደግሞ አይ ካልፈለግሽ ሂጂ እንጂ አንኖርም የሚል ነገር ነው የሰጣት። ያ እሷ ደግሞ በቃ ስላልፈለገችው እኔን ከወለደች በኋላ ጥላ ወጣች። ጥላ ስትወጣ ወዴት ነው የመጣችው? ወደ አዲስ አበባ ነው የመጣችው። ከብዙ ጊዜ በኋላ ደግሞ እኔን ለማግኘት ጣረች። እኔን ለማግኘት ስትጥር ምንድን ነው ያደረገችው? እኔን ለማግኘት ጣረች ማለት እኔን ለመውሰድ አባቴ ላይ ለመስረቅ። ኦኬ። እና ያቺ እናቴ አንቺ አባትሽ ጋር ነበር የቀረሽው? አባቴ ጋር ነበር የቀረሁት። ልጄን አታድግም፣ ልጄን ያበላሸዋታል፣ ልጄን መልኳን ያጠፉብኛል፣ በቃ እያለች ሁሌም ታለቅስ ነበረ እዚህ ሆና ማለት ነው። እኔም ደግሞ እናቴን በጣም እናፍቃለሁ። እናቴ ስናፍቅ ምንድን ነው የማደርገው? የሆነ ቤት ውስጥ መስታወት አለ። በመስታወት የተቀመጠ ስዕል ነበረ። እሷን የሚገባውም የሚወጣውም እሱን ስዕል እያሳየው እናቴ እጅ ናት። እናቴ ግን በልጅነት ነው ጥላኝ ሄደች። እኔ አላቃትም። እናቴ የአያቴ ናት ጡት ያጠባች። እናቷ እናቷ ከሚል ዝና የተነሳ ከጎረቤት ከምሰማው የተነሳ ያ ምስል ምን ነበረ ባለው እንላታለን። በኦርቶዶክስ ደግሞ ማርያም ትብላ እና ያቺ እናቴ በጥናት ምን አደረገች? እኔን እነዛ ሰዎች ታዘዙትን አደረጉ። ልብስ ሰጥታቸው ነበረ። ልብሱን ጫካ ውስጥ አልብሰው ከጫካ ሰርቀው
ይዞኝ ሄዱ። አላን ላንድ ቀን አላሰደ ለሊት አደረች ዛሬ ወሰዱኝ በረዲቱ ተነስተ እኔን ይዘውጣች። በዛን ሰዓት ግን የሚገርመው ይሄ አይኔ ማየት አልችልም ነው አይኔ አይ የጸጉሬ የቅጫሙና የቅማሉ ማንንም እንትን አይለውም። እንደዚህ አያቴ አንዳንዴ ትቸገርና እንደዚህ አንጥፋ ኮባ አንጥፋ በኮባ ላይ ነበር የምታረጋ። ጸጉርሽ ከመርዘሙ የተነሳ ሁለተኛ ደግሞ ከቅማሉ ያለመለጨት አዝና ማለት ነው። ከዛም ተያይዞ ምን ሆነ ይሄ አይኔ ውስጥ አይንሽ ተጋርዶ ነበር አይኔ ተጋርዶ ቀደም ስትነግሪኝ ጸጉር ላይ በስጋው በላይም በታችም ስጋው ላይ ጸጉር በቅሏል። አይንሽ ላይ እንዴት ነው ጸጉር ሊበቅል የቻለው? ውስጡ አይንሽ ውስጥ ጸጉር በቅሎ አይንሽ ሊጋረድ የቻለው እንዴት ነበረ? በቃ ይሄ ጸጉሬ እንትን አይኔ ላይ ጸጉር አለ ማየት አልችልም መክፈት አልችልም ማንኛውም ብርሃን አላይ። ይሽ ፋሽትና ፋሽሱ ተጋጥሞ ማለት ነው ወይስ ውስጥ የበቀለ? ውስጥ ላይ የበቀለው ጸጉር እንዴት ሊገልጽ አይሰጠኝም ለማየት አይሰጠኝም። ወይ የጸጉር መልቀም የመቆንጠጫ የሚባል ነገር አለ ወይም ደግሞ በሆነ እንትን ይገስተው ክብሪት ጭረው በስንደድ ወይ ሰዓት ነገር ያደርጉና ወይም ደግሞ ያቃጥሉት ነገር የሚያቃጥሉት ሰዓት ራሱ ለኔ ምናል እንትን እንደነበረው ምንሽ ነው የሚያቃጥሉት? ይሄ አይኑን ጸጉር ለማቃጠል ማለት ለማን ለመክፈት ለመክፈት እና በእንደዛ አይነት ህይወት ውስጥ ነበር ከነሱ ጋር ስኖር ማለት እቺ እናት የውስጡ አይንሽ ነው ወደ ውጭ ወጥቶ ተያይዞ እንዳትገልጪ ይጋረደሽ ማለት ነው። አዎ የሚበቅል ለየት ስለሚለው ደጋግሜ የምጠይቅሽ ውስጡ ላይ እዚህ ላይ ነው የሚበቅል። እንግዲህ ይሄ ሽፋሽፍቶ አለ አይደል? አዎ ከውስጡ ስጋው ላይ ዳርና ዳር ውስጡ ያለው ስጋ ላይ ጸጉር በቅሏል። ጭራሽ ደግሞ ተባይ አፍርቷል ያልሽ። ከዛ ደግሞ ተባይ ቅማል እና ቅጫ አታይም ሁለቱም አይንሽ? አዎ ሁለቱም ማለት ከዛ ይሄ ሲሆን ስንት አመትሽ ነው? የዘመናው 9 አመቴም ነው ስለመቴ ላይ ማለት ነው። ከዛ እናቴ ምን አደረገች ሰርቃ ወሰደችኝ ከነሱ። ከወሰደችኝ በኋላ እዛ ማላቆየችኝም ይወስዱብኛል ስትል ተራሩጣ ወደ አዲስ አበባ ይዛ መጣች። አዲስ አበባ ይዛ መጣች በማግስቱ በመጣችኝ ማግስት የካቲት ሆስፒታል ወረፋ ሲያዘች ለሕክምና ልታረግልኝ ማለት ነው። ለምን የካቲት ሆስፒታል ከማየታቸው ከመዘግነናቸው የተነሳ አፋጣኝ ሌላውን ትተው እኔን ነው ቅድሚያ እንተም ብለ ተረክበው ወዲያው ህክምና እንዲደረግ አስቸኳይ አድርገው ያን አይነ ኦፕራሲዮን አድርገው ምን ብለው በሳምንቱ ያን ብርሃኔ ሁሉ ተከፍቶ ገልጬ ለማየት በቃው ልጨየው። ከዛ እነሱ ለራሳቸው ተገረሙ። ከልብሽ እናት ነሽ ከልብሽ እናት ነሽ አሏት ዶክተሮች ራሳቸው። ሲሄድ ይሄ የእንትኑ የሰፉበት በሙሉ ወለቀ። ለምንድን ነው ያን ያደረገችልኝ? እናቴ በቃ ጥራ ተጋ እንትን ብላ ስጋ ነበረ ምታበላኝ ስጋ ብርቱካን በቃ እንትን ብላ ቶሎ ቶሎ በላይ እንትን ያንን ገንጥሎ እንደወጣ አደረገችልኝ። አይኔን ብርሃኔን ከፈታችልኝ እናቴ ናት። እናቴ ከዛ በኋላ ያው ትዳር ፍላጎት አለ ጥላ ወጣለች ትዳሯን እንፋታለች ፍታኝ አለች። ማን ነው ፍታኝ አለች? አባቴ ማለት ነው ፍታኝ ስትለው ኦኬ ፍታኝ ማለት ድሮም ተፋተው ይላል እንዴ? ወድልኛለች መጨረሻ ላይ ማለት ነው። አፊርማ ሳይወርድና ወጣይ ነበር አንቺን ጥላ እኔን ጥላ ወጣች። ከዛ እኔና ሰርቃ ወሰደች። ግን ሰርቃ ስትወስድ እሱ ፊርማ አላወረደላት። ኦኬ ያ ፊርማ አውርዶላት እንድታገባ ነው የፈለገች እሷ። ከዛ ወረደላት ልጄ ስትለው ልጄ ሲላት አይ በቃ ልጄ የኔ ናት። ልጄ አይኗን ጠፍቶ ያላየሃት እንግዲህ በኋላ አንተ ልጅ ያለ ብልሃት ነው። ስለዚህ ልጅን እንደሆን ኮኛ ያሳድጋለሁ እና ራሴ አስተምራለሁ። አንቺ ነሽ ሌላ ወንድ ምህት የላት የለሽም በሰዓቱ ሌላ የለኝም። ከዛ እናት ይህን አደረገች ፈታት። ተፋቱ። ሌላ ትዳር አገባች። ሌላ ትዳር ስታገባ ምንድን ነው የሆነችው? የገጠማት ህይወቷን የሚያበላሽ ነገር ነው የገጠማት። ያው በዛን ሰዓት ምርመራ አያደርጉም ገባሽ? በጓደኝነት ምናምን በስራ እንትን ላይ የተገናኙት ይሄ ሰውዬ ኤች አይቪ አለበት ስታገባ ማለት ነው። ኤች አይቪውንም ያወቀችው በእርግዝና ሰዓት ነው። እርግዛ አንድ ጓደኛዋ ለምን አትወልጂ ካገባሽ በኋላ ችልስ ሁለት አርጊያት ብቻዋን አትጣያት፣ ብቸኝነት መጥፎ ነው፣ ምንም ቢሆን አንድ ልጅ እንትን ብለሽ አግብተሻል፣ ትዳር አርገሻል፣ ውለጅላት፣ እንደምንም ታሳድጊያለሽ፣ ለዚህ ውለጂ ስትላት የዚህ ሰውዬ ይሄ ሰውዬ አምኖ እንደነበረ አይደለም ተቀይሯል። ቢገርምሽ ያገባችሁ አፍሪካ አንድነት የሚሰራ ነው
በአፍሪካ ውስጥ የሚሰራ የተማረ ነው ያገባት ማለት ነው። ኦኬ ትልቅ ደረጃ ስልጣን ላይ ያለ ሰው ነው ማለት ነው። ግን ያን ሁሉ ሲያርብ የቤት ገዝቶ አሳይቷት ነው። ቤት ውስጥ ይገዛላት ምንድነው ያደረገው? በስሟ አይደለም የገዛው፣ ያው በራሱ ስም ነው የገዛው። ይሄው ቤት ገዝቻለሁ አሁን አኖርሻለሁ በቃ ትዳራችን እናድር ብሎ ነው አስገድዶ ነው እንግዲህ ይሄን ያደረገው። ስለዚህ ሀብቱን ያለውን የሚመቸውን ጥሩ ነገር አሳይቶ ነው አሳይቷት ነው ህመሙን ያስተላለፈባት። እሷ ግን ያለችው በኪራይ ቤት ውስጥ ነው። ይሄን ሰው ይሄን አደረገ። ከዛ በኋላ ከተጋቡ በኋላ ይሄ ሰው ይቻይ ያለበት ያን ውለጅ ያለቻት ስትገፋፋት አልወልድም ሰውዬ አላማረኝም እኔ አመኑን አላማረኝም ጥሩ አይደለም የሚያደርገው ነገር ሁሉ አልተመቸኝም አልውለት ስትላት ጓደኛው ሁለት አርጋት ግድ የለሽም ሁለት አርጋት ይያለች ስትገፋፋት እናቴ ለመውለድ እንተናለች። ከዛ እርግስ ሆና ምርመራ ታደርጋለች። ምርመራ ስታደርግ ይሄ ቻይ ያለባት ኤችአይቪ ባለብሽ በመትባል ሳደነገጠች ከዛ በፊት ህመም አላየችም ውስጧ ምንም። በቃ ሲያማት ህመሙ እንትን ሲላት ምንድነው የምትለው? አብዛኛው ጊዜ በቃ እንዳምቤባ ነው የሚያማት። እንዳምቤባ ሆኖ ሆዷ ነው የምትታመመው። የማቅለሽለሽ እኔ ማለት በቃ ደስታ ያለ ስሜቷ ደስተኛ ያለ መሆን የመበሳጨት ይህ ነው የምታይባት እንጂ በቃ እንትን የምትለው ነገር የለም። ጤንነት የላትም። ግን በዛ ውስጥ ሆና ነው ንዴት ስላለብኝ የንዴቱ ነው የሚል ነገር ነው እሷ የወሰደችው። ይህን ሰውዬው እንዲህ አይነት ነገር አለበት የሚል ነገር አልወሰደችም። ከዛ ስትመረመር ምንነት ይሄ ኤች አይ ቪ ያለበች ተባለች። ያው አምስት ወር ደርሳለች። አምስት ወር ላይ ነው እንግዲህ ምርመራ ያደረገችው። በንዴት ውስጥ ሆና በሰባት ወሯ ነው ህፃኗ የተወለደችው። በቃ የመቆየት እድሏ አጭር ሆነ። ልክ ስትወልድ እሷ በወለደች እሷን የመንከባከብ ኃላፊነት አንቺ ላይ ወደቀ፣ እኔ ላይ ወደቀ። እኔ ደግሞ በቃ 11 ሰዓት 7 ሰዓት እተኛለሁ፣ 11 ሰዓት እነሳለሁ። 7 ሰዓት ተኝቼ 11 ሰዓት ነው። አንደኛ እርጉዝ ሆና ነው ህመሙ የጀመራት። በቃ ትታመማለች፣ ምንም እንትን የላትም። ትምህርት ገብተሽ ነበር? ትምህርት ገብቼ ነበር። ትምህርቱ አቋርጣለሁ፣ ውጣለሁ። ከዛ ደግሞ እሷ ሽሮ ነገር እሰራለሁ እስኪ በቤቴ በደበስ በተከራየሁት ብላ ሽሮ ቤት ትንሽ ከፍታ ነበር። ያን ሽሮ ቤት እኔ ላይ ነው የወደቀው። እሱን እንትን ለማለት ለመሸጥ ማለት ነው። ግዴታ መተዳደሪያ ሰውየው እንደሆነ ስራውን እንትን ካለ በኋላ እሷን ጣል ጣል አደረገ። የሰውየው አንቺ ላይ የጾታዊ ትንኮሳ ወይም አስገድዶ መድፈር ሙከራ ያደረገው እናትሽ በህይወት እያለች ነው? ሳት ነው ሳያደርግ በፊት ከሄደች በኋላ ከሞተች በኋላ ከዛ ምንድን ያደ እንትን ያልኩት ያቺ ሽሮ እየሸጥኩ እየሰራ እኔ በቃ ያሷን እንትን እያደረግኩኝ በዚህ ህይወት ውስጥ ሰባት ሰዓት ተኝቼ 11 ሰዓት ላይ ነበረ። እያደረግሽ እናትሽን የመንከባከብ ኃላፊነት ነበረ። ለመጨረሻ ጊዜ እሷ ስትታመም ያቺ ህመሟ በዛ፣ ህመሟ በጣም እንትን እያለ መጣ። ያቺ ህፃን ልጅ ያለ ጊዜዋ በሰባት ወሯ ተወለደች። በሰባት ወር ስትወለድ ይችን ህፃን ልጅ እኔ እጅ ላይ ነው፣ ማንም ሰው የለም፣ ብቻዬን ነኝ። ለሊት 9-8 ሰዓት ላይ ከፍቼ ወጣ ሰው ጎረቤት ለመጥራት ስወጣ እንግዲህ በዛን ሰዓት አየር ያገኛት ምን ያገኛት አላህ ይወቀው። በዛም ወዲያው ከወለደች በኋላ ልጁም የጠራኋቸው ሴትዮዋ ትብቱን ቆርጠው ምን ብለው አነሱና እሷን እንትን ብለው ወደዛ ረጓት። ከዛ ድምጿም አልተሰማም፣ ዘጋት። ተዘጋች በቃ ተዘግታ ለሶስት ሳምንት ያህል በሶስት ሳምንቷ ነው እንግዲህ በህይወቷ ያለፈች። ልጅቷን በወለደች ሳትናገር የተዘጋጀውን ያበላለው ምናልባት እንትን ብላ ከወለድኩም ብላ እንትን የምትለው የነበረውም ቤት ውስጥ ምንም አይነት ነገር አላየችውም። በሶስት ሳምንቷ አለፈች። ከዛ እህትሽን አዲስ የተወለደችዋን ልጅ የመንከባከብ ቤት ውስጥ ያለውን ኃላፊነት የመወጣት ጀምራ የነበረውን ሽሮ ቤት የማስቀጠል ኃላፊነት አንቺ ላይ ሆኖ ሳለ በዚህ ደፋ ቀና እያልሽ ያለ እድሜሽ በህፃነትሽ በምታደርጊው ጊዜ የእንጀራ አባትሽ አንቺ ላይ አስገድዶ የመድፈር ሙከራ አደረገ። እሱ ጊዜ እንዴት ነበር? እስቲ ንገሪ። ከዛ እንግዲህ እናት የሚያንትን ካልኩ በኋላ ይሄ ሰውየው ያቺ ልጅ ያው እሷም ብዙ እንትን አላለችም። ልጅቷ ሞተች። ብዙ ለቅሶ እንትን ስለ ሶስት እሷ በሞተች 15ኛው ቀን ህፃኗ ሞተች። ህፃኗ ቀበርኩኝ። ሰውየው ያው ቤት ነው ያለው የተከራየች ነው ያው ለቅሶተኛ። እንግዲህ አንቺና እሱ ቀራችሁ? እሱ አለ ቤት ውስጥ፣ አጎትም አለ። እኔ ላይ የማስገደድ ሙከራ ሲያደርግ ምንድን ነው ያደረኩት?
ማንንም እንትሳልል ሳላሳውቅ ማንንም ሰው እንትሳልል በሩሽንት እንደመጣ ሰው ከፍቼው ወጣ ملكቱ እንደ ነበር እንደዛ ነው ብለሽ ግጠኛ እንድትሆኝ ያደረጋሽ ምን አይተሽበት ነው ልብሴን እየገለጸ አገኘሁት ልብሴን እየገለጸ እንትሲላል ከዛ ድንግጬ እንደዚህ በንቅርፍ ልቤ እንደዚህ ብየሳየው እሱ ነው ከዛ አውጥ ስላለ እንት ለማለት ፈራ ተደነ እንት ተደናበር ከዛ እንዴ አብት በዛን ሰዓት ያው ክርስቲያን ክርስቲያን ነኝ እኔ እንዴ በስማ አልኩትና ምንም አላልኩትም ደንግጬ በንቅርፍ ልቤ በሩን ከፈትኩኝና ወጣሁ ወጥቼ ግን ተደፍቼ በጥፍ በእንትን ስር ገባሁኝና እዛ ውስጥ ሆኜ ሳነባደር ከዛ ከቤት ወጣሽ ከቤት ወጥቼ በቃ ማንንም እንትን ሳይል በዛ ጥግ ውስጥ አደርኳል አደረ ከዛ በኋላ አጎቴ ምን አለ ወይ እኔን በለኝ አረበለዛ መኪና ውስጥ ገብቼ ሞታለሁ አረበለዛ በአገሬ ላይ መልሰኝ አባቴ ሀገር መልሰኝ የት ነበር አባትሽ ሀገር ወደ ጉብሬት ነው እና መልሰኝ ቅርብ ነው ካላችሁበት መልሰኝ አባቴ ጋር ወሰደኝ ላከኝ አባቴ ጋር በቃ አረበለዛ ላይ ገውኑ መኪና ውስጥ ገብቼ ሞታለሁ ህይወቴን አጠፋለሁ ለምን ድን ነው የምታጠፊው ምንም በቃ አፈልግ እናቴን አጥቻለሁ ካን በኋላ ምን አለኝ እዚህ ጋር ስለዚህ የራሴን ህይወት እንደማረገው እኔ አድርጌ ህይወቴን እመራለሁ መልሰኝ አንተ ወደ አባቴ ብቻ መልሰኝ አልመልስሽም እናትሽ ጓደኛ አለ ስለ ጓደኛሽ ጋር ትንሽ ጊዜ እዛ በቃ ሁኝና እስቲ ከእሷ ጋር ተጫወት ከጋር ከእናትሽ ጓደኛ ጋር ከዛ እሻበት እሷን አስጠርቶ እሷ ይዛ ሄደች ተወሰነ ጊዜ ምንድነው ችግርሽ ወይኔ ምንድነው አለች እኔ ምንም ችግር የለብኝ ምንም ነገር የእናቴ ህይወት ተበላሽቶ እንደገና ደግሞ እሱ የኔ ህይወት ሊያበላሽ ደግሞ አይገባም ስለዚህ እኔ ገሬ እንዲህ ያደርገኝ በለሊት ላይ እንደዚህ ያደርገኝ አይቻለኝ እና ያ አጎቴም ሊደፍረኝ ይችላል ኮበስ አጎቴም ሊደፍረኝ ስለሚችል ለምን ብዬ እናቴን ህይወት አጥቻለሁ እኔ ደግሞ ህይወቴን ማጣታለሁ ይሄን ውሳኔ ወስነሽ ከዛ በኋላ ነው ወደ ከተማ መጣሽ የሰው ቤት ኑሮ ለመስራት የሞከርሽው ከዛ አባቴ ጋር እሺ ወሰደኝ መልሳት አለች ሰራት አባቷ ጋር አባቴ ጋር ብላለች አባቷ ጋር ደርሳለች እሱ ደግሞ አባቴ ጋር ሳፈረኝ ከአባቴም አልተስማማም እኮ የእንጀራ እናት አለች እሱን ሳያቅ ደግሞ ምን አደረኩኝ በቃ እሱን ሳልናገረው ምን ሳል ለሊት ተሳፍሬ ወደ አዲስ አበባ መጣ አዲስ አበባ መጥቼ ምንድን ነው ያደረኩት በሰው አፈላለኩኝና በደላላም በምንም ትልዬ ሰው ቤት ይሄ ሲሆን ስንት ዓመት ይሆንሻል ደርሰሻል ለስራ አቅምሽ ስንት ዓመት ሆኖሻል 13 ዓመት ያንን ፈተና እስካሁንም አልጨረስኩትም ፈተና ያለፈው ሆኖ አይደለም ግን በዛው ውስጥ ሆኜ 3 መንታ ልጆች አንዱ ሳስቀምጠው አንዱ ሳዝሎ አንዱ እንደዚህ ሲይዘው አንዱ ወደዛ ሳስቀምጠው 3 መንታ ልጆች አንዳንዴ 9 ሰዓት ገብት ሆነና እነዛ ልጆች 9 ሰዓት ለሊት አስቢ እንቅልፍ ማጣት ቆይ 3 መንታ ልጆች ስትይ ግልጽ ለማድረግ ያንቺ እንዳይመስላችሁ ተመልካቾች 3 መንታ ማለት ሰው ቤት ተቀጥረሽ በመታገለግበት ጊዜ ትሰሪ የነበረው ማለት ነው 3 መንታ ልጅ ከባድ ነው ለብቻ ለአንዲት ገና ታዳጊ ልጅ አይደለም ለትልቅ ሰው ራሱ ይከብዳል አይደለም 3 መንታ ልጅ በአንድ ጊዜ እነሱን አይቻል ምቻል አይደለም ግን በአሁን ሰዓት እኔ ሳውራ አንዳንዴ ሰው መንታ ወልዶ እንትን ሲል መንታ እንደቀላል ነገር ሊያዩ ይችላል ግን የሰጠው ነው ደግሞ ምንም ማድረግ አይችልም አይ ደስ ይላል ስማ ኮይ ፈጣሪ ስጦታ ነው እኮ አንተ ደስ ይልሻል ፈተና ያው አድካሚ ነው ነው አይናቸው አንድ ላይ ነው የሚታመሙት ሲያማቸው አንድ ላይ ነው የሚያማቸው ከቀኑሽ ከተኙ አንድ ላይ ነው የሚተኙት ሶስቱ ደግሞ ሲያለቅሱም አንድ ላይ ነው የሚያዩት ማንን ታባቢ ያለሽ ማንን ትያለሽ ሲያለቅሱም አንድ ላይ ነው ሲያለቅሱም አንድ ላይ ነው ሲነሱብሽም አንድ ላይ ነው ስለዚህ የትኛው ይዘሽ የትኛው ትያለሽ ግን ቆይ ግል እንዳልሽ 13 14 አመት ልጅ ሆነሽ 3 መንታ ሚያከለስ እነዚህ ህጻናት እንዴት አንቺ ላይ ጥላ ሄደች እንደው ኃላፊነት ስለመስጠት እንዴት ልብ አረፈላት ስለዚህ ጻለች ጡታ 3ቱም ጡቶች ትሞላቻለች ደግሞ ማሻአላ የጡታው ፍራሱ 3ቱንም ጡጦ ያን ወተት ትሞላለች ከዛ ወተት አላት ይቀራው ማለት በነዛው እንትን ያው እነሱ እንደዛ ነው የሚሰጣቸው ማደርገው የጡቶና በጡቶና ስለመደቻቸው ጡቶ ተሰጫቸዋለሽ ግን በታመሙ ሰዓት ደሞ ያለው ፈተና ፈተና አንዱን ስታስቀመጭ አንዱን ደሞ እንደዚህ ይዘሽ አንዱን እንደዚህ በእጅሽ እጅሽ እንዳትለይ እንዲህ ማነቃነቅ
በተኙልኝ ሳደሙ ሶስቱን ከተኙልኝ ደግሞ ወደ ስራ ነው ያለው። ሌላ ስራ ይጣብቀሻል? ሌላ ስራ ይጣብቀኝ። ምን ያህል ጊዜ ሰራሽ እንደዚህ ያደረክሽ? ሶስት ወር። ከሶስት ወር ስሰራ በቃ ህመም ላይ ወደኩ። ስታመም የመጨረሻ ስታመምበት ሰውየው ረታት ባክሽችኝ ነገ እኮ ለኛ ልጆች ጣን እና ይከብዳል። ስለዚህ እስኪ ሌላ ሰው ፈልጊ፣ ሰራተኛ ሌላ ሰው ፈልጊ፣ እሷን ወደ ሌላ ነው ሰዳት ለጓደኛ የልስጣት እና ሌላ ሰው አንቺ ቅጠሪ። እሱ ምን አደረገ? ለጓደኛዋ እኔም ወደ ጓደኛዋ አስተላልፋ። በዛን ሰዓት ደግሞ ሰራተኛ አለ፣ ብሩም የዛን ሰዓት ርካሽ ነው። ሰራተኛውም ወዳም ይገኛል። ሌላ ሰው አስገባች፣ እኔ ወደ ሌላ ስታ ወደ ሌላ ሰው ስታስተላልፈኝ ምንድን ነው ሽማግሌ ናቸው። ሽማግሌውን ካጠገባቸው ጎዳ ጎዳለው፣ እግራቸው አጥባለው፣ ሙቅ ውሃ አርጌ ከእሳቸው ጫወታለው። እሳቸው ያጫውቶኛል፣ ያቃልዱኛል። ከሶስት መንታ እሳቸው በደንብ እሳቸው ይሻላል። እዘይኝ አይሉ እንዲ ያጫውትሻል፣ ይስብሻል። በዱላም እንዲ እያሉሽ በዱላም እንዳንቺ ልጅነት ነው እንትን በቃ በዛ ሰት ከእሳቸው ጋር እየተጫወትኩ እሳቸውን እየተንከባከው እሳቸውም ያው ከእሳቸውም ደግሞ ምርቃትም አለ ንቃትም አለ። በጣም ደግሞ ንቁ ነኝ፣ እዛም ያለም ደግሞ እሳት ነኝ። እዛ መጨረሻ ላይ እሳቸውን ሁላ ደግሞ አባቴ መጣና እስኪ ልጄ ሊያት ብሎ መጣ። እንደሚያ ያደርጉ አባቴ ወሰደ። አባቴ ሲወስደኝ መልስልኝ፣ አንተ ያንተ ልጅ አይደለችም የእኔ ልጅ ናት አሉት። እናት የቀጠሩ ሴትዮ ነው የእኔ ልጅ ናት፣ ያንተ ልጅ አይደለችም። እቺ ልጅ ብዙ ፈተና ያለፈች ልጅ ናት። እናቷን ተሰው ሌሊት ላይ የተነሳው ቆሞ ይጠብቃል፣ ጮኬው ለመውጣት ማለት ነው። እናቴን ብዬ ጮውና እነሳለሁ በሩን ከፍቼ ለመውጣት። በዛን ሰዓት እነሱ ናቸው የሚቆሙት። ትግል አትወጪም፣ እወጣለሁ፣ አትወጪም፣ እወጣለሁ። ስነቃ ወደ ራሴ ስመለስ ነው ወደ ቦታ የሚመለስ እና እች ልጅ የኛ ናት፣ አንተ አይደለችም፣ አንታችላት፣ እኔ ጋር አሳድጋት እባክህ፣ ተዋት ውሰዳ ስትለው አይ ናፍቃኛት ስለሆነ አለብኝ አለ። አባቴ ወሰደኝ። ከዛ በኋላ ሲወስደኝም ወደ ሌላም አልወሰደኝም። አልሄድም አልኩት እኔ አልሄድም አልሄድም፣ እኔ እዚሁ ባለሁበት ስራዬን እየሰራሁ ህይወቴን መምራት ይችላል። ከእንጀራ እናት ጋር እኔ አሉ አትወስደኝ። ከዛ ከእነሱ ጋር እንትን ካልኩም በኋላ እምቢ አልኩት፣ ለመውሰድ ሲል እምቢ አልኩት። ከዛ በኋላ የራሴን ያው ወደ ሰው ቤት ደግሞ ወደ ሆቴልነት ቀየርኩ። ወደ ሆቴል ስቀይር ወደ ሻይ ቤት ሽሮ ቤት ምናምን መስራት ስጀምር ከሰው ጋር የመግባባት ሰው አወቅሽ፣ አዲስ ሰው አየሽ፣ ሰው ማወቅ ጀመር። ውጭውንም በደንብ አድርጌ ማወቅ ጀመር፣ መግባባት ጀመርኩ። መግባባ አጠቃላይ መስራት ነበረ የነበረው። አጠቃላይ ወጥቼ ደግሞ ከአጠቃላይነት ደግሞ አልፌ ወደ ሌላ ደግሞ ስቀይር ምን አደረግ? ወደ ተመላላሽነት ቀየር። ተመላላሽነት እየቀየርኩ ደግሞ በዛ መሀል ያው ጓደኛም እንትን ሲለኝ ምንም በቃ በዛ ውስጥ በዚህ ጋር ስቀጥራቸው በዛ ጋር ሳልፋቸው በዚህ ስቀጥራቸው እዚህ ጋር ቆማቸው እና በዚህ በቃ እመጣለሁኝ በዚህ ጋር ጠብቁኝ እላቸዋለሁ። በዚህ ቀጥራቸው እና በሌላ አቋራጭ መንገድ ይሄድ ነበር። የመጨረሻ ትዳሬ ደግሞ ያገኘሁት በቃ በጣም ነበረ። አሁን ይሄ ባለቤቴ ለማግባት ውሳኔ አልነበረኝ፣ ግን የሚገርመው ነገር ስጦታ ነው እሱ ለእኔ እሱ ለእሱ ስለታዘዝ እሱም ደግሞ ለእኔ ስለሆነ በእኔ ውስጥ እነዚህ ልጆች በሱ ውስጥ ለመፈጠር ስለፈለጋቸው ግን እኔና እሱ ግን አላህ ወስኖ አገናኘ። በምን አጋጣሚ ተገናኛችሁ? እንደዚህ ሆቴል እየሰራሁ ነው የተገናኘው። ሆቴል እየሰራሁ ነው የተገናኘው። እሱ በዚህ እንትን ስለው አልፈልግህም ስለው እኔ አልወድህም እጠላሃለሁ ስለው እነዚህ ነው ስለው መጨረሻ ላይ ቶሎ እሱም እኔ በቃ ምን መስወሰድብን አጉል ህይወት ውስጥ ሊወድቅ ነው። ምን አሰው እናቴን ያሳለፈች ህይወት እናቴ ያለፈችበትን መንገድ ለእኔ እንዳይመጣ መወሰን መሰብሰብ እንዳለብሽ ገባሽ? መሰብሰብ አለብኝ፣ ራስን ቶሎ መሰብሰብ አለብኝ። ድህነት ያልፋል፣ ችግር ያልፋል። ስለዚህ ለምንድን ነው ለዚህ ህይወት እኔ ራሴን ለዚህ ነገር በትዳሬ ለምንድን ነው ወሳኝ ማልፎ ነው? በቃ ያደረገኝ አድርገኛላ ከወሰነል ይህን ሰውዬ ማግባት አለብኛል። ወሰን ከእሱ ጋር የተለያዩ ሰዎች ማናቃቸው ሰዎች አደረኩኝና ኒካ አድርጌ ከእሱ ጋር ጋብቻ አደረኩ። ደስ ይላል። ወሰነሽ በኋላ ወደ ትዳር መሰብሰብሽም። ከትዳር ከጀመርሽ በኋላ ህይወት ምን ይመስል ነበረ? ትዳር ከጀመርኩኝ በኋላ ህይወት ደግሞ ደዛው ከባድ ፈተና ውስጥ ገባሁ። ምን ገጠመሽ? እሱ
ስራ ያለ መስራት የሆነ አለ አይደል እንደ በቃ ጭንቀት እኔ ላይ ተስፋ ነበረው ምንድነው የሌለው ከመልክ የተነሳ ከቁንጅና የተነሳ ትቀየራለች የሚል ነገር አለ ለሊት ላይ እንትን ብለው ወይ ከቤተሰብ ጋር እንትን ካል ምን ይሆን ነበር በቃ ውስጡ ተስፋ እንትን ይለው ነበር ጥላይት ሄዳለች የሚል ስጋት ነው ስጋት አለ ጥላይት ሄዳለች የሚል ስጋት አለ እኔ ደግሞ አላደርገው ቃል ለሱ ሰጥቻለሁ ለሀብት አልተገዛው ለምንም ነገር አልተገዛው ለትዳሬ ግን ወስኛለሁ የፈለገ ህይወት የፈለገ ነገር ቢገጥመኝ ትዳሬን አልበትነው እናቴ ትዳሬን በመበተኗ ያሳለፈችው ህይወት የገጠማትን ፈተና ስላለ እኔ ደግሞ የሷን ህይወት ተቀብዬ ማለፋል የመጀመሪያ ልጅሽን ወለድ ህይወት እንዳሳባችሁት ባይሆንም አንቺም እየለፋሽ እሱም እየለፋ ያላችሁ ሁለተኛም ሶስተኛም ልጅም አራተኛም ልጅ መጣ ድንገት እየተንቀሳቀስሽ ወተሽ እያገባሽ ኖሮሽ ነው ያኖርሽ ሳለ ድንገት ሁለት እግሮችሽ የማይንቀሳቀሱበት አጋጣሚ ፓራላይዝ ሆነሽበት ነበር እንደማንኛውም ሰው ወተሽ ገብተሽ እሱ ቀን ምን ነበር እሱ ምንድነው የሆነብኝ አጋጣሚ የተከሰተብኝ ህይወት እሱ ነው በጣም በጣም ፈታኝ ሆነብኝ ማለት ሰርቼ ነው መጣሁት ከደት ማለት ሰርቼ መጣሁ ግማሽ ሰዓት ነበር መስራው ስራዬ ግማሽ ሰዓት ሰርቼ እንደገና መጥቼ ሰው ልብስ ነበር ማጥበው ማለት ከዛ ማለት እርኩስ ሆኜም ምንም ስኮል ድረስ አልተቀመጥኩም ግን በዛን ሰዓት ሰርቼ መጣሁ ከመጣሁበት ቁጭ ብዬ በቃ ቡና ይላፈላ ቡናዬን ጎዘጎዝኩኝ ምን አልኩኝና ቡና ይያፈላው መቀመጫ ላይ ቁጭ እንዳል ይሄንን ከዚህ ጀምረና ይሄን ወቅት ነው ያሰብኩት ከጎድልኝ ወዴት ላንቀሳቀስ መነሳትም አልቻልኩም መቀመጥም አልቻልኩም በቃ በእንብርክኬ በጉልበቴ ተነሳኝና በነበረች ፍራሽ ላይ ወደዛ ተወረወረ ደና ወተሽ እየገባሽ የነበርሽ ከዛ ደወል እሱን አስጠራሁት መጣ ሲመጣ ምንም ነገር መንቀሳቀስ አልቻለም በዚህ ነው ያዘኝ ይሄ ግሬ ወደዚህ ማለልም ወደዚህ በቃ አለልም ምንም ነገር በቃ ደረቀ ከዛ ታክሲ አመጡ አንስቶ ወደ ታክሲ ውስጥ ከተቱኝ ይዘኝ ወደ ሆስፒታል ሄድ ሆስፒታል ሲሄድ የደም ዝውውሯን ዘግቶት ነው ትቧ የነርቭ ትቧ እንትኗን አጥንት ዘግቶታል አጥንቷ ተሰብሮ አጥንቷ ላይ አርፏል ነርቧ ላይ አርፏል እሱ ነው ከዛ እሺ ያለኝ መርፌ ወጋኝ ራጅ ተነሳ ያን ሁሉ ራጁም ምንም ተነሳ በመርፌ ሆነም ምንም መፍትሄ አልተገኘም ክኒን ሰጠኝ ክኒኑ ማስታገሻ ይሄን ማስታገሻ ተባለ ምንም አይነት በቃ ለሊቱም በሙሉ በቃ ይሄ እሳት ነው በቃ መቀመጥ አልችልም መቆምም አልችልም መተኛትም አልችልም ምንም ሽንቴንም እድሜ ይስጠው አላህ ልጆቹ ላይ አድርሶ አላህ ልጆቹ ላይ አድርሶ ማንም ወንድ አያደርግም እሱ ነው ያንን ሽንቴ ባለቤትሽ ሽንቴንም ሁሉም ነገር የተሸፈነው እሱ ነው ልጆቹ ደግሞ በዛ ሰዓት ብዙ እንትናላል ማለት ከስንት ጊዜ በፊት ማለት ነው ይሄ በጣም ቆይቷል ምናምን ቅርብ ጊዜ አሁን እኮ ከሰባት ዓመት በፊት አሁን በቃ አራት ይችን ሶስት ዓመት አራት ዓመት ነው ነፃነት ነፃ ይሁን ደህና ይሁን ህይወቴን በቃ እንደ አዲስ ገና እንትን ያለው አልጋ ላይ ያዋለሽ ወይም መንቀሳቀስ አስቸው የቆየሽ ለምን ያህል ዓመታት ነበር ለሰባት ዓመት በኋላ በምን መፍትሄ ያገኘሽ መጨረሻ ላይ እስቲ ጸበል ትሞክር ተባለ ጸበል ገባሁኝ ሁለት ሰባት ጸበል አስጠመቁኝ ከዛ መጨረሻ ላይ ወደ ቁርአን ገባሁ ወደ ቁርአን ተገባ ወደ ቁርአን ሲገባ ደግሞ በሽታው ሌላ ሆኖ ተገኘ ወላሂ ሲገኝ እንግዲህ አልহামዱሊላህ አላህ በዛ ውስጥ ሆኖ እኔ ለመፍታትና ለማዳን ግን አላህ ደረሰልኝ እነሱ አይደሉም አላህ ግን እዛ ውስጥ እኔን ደረሰልኝ አፍ ያደረገ ለሚያየን ድንቅ ነው የሚሆንበት የዚህ ልጅ ድጋሚ መፈታት የዚህ ልጅ ድጋሚ ቆሞ መሄድ ምንድነው እኔ ኦፕራሲዮን ነበር ሐኪም ያዘዘልኝ ኦፕራሲዮን ያልጋ ቀጠሮ ምን ሁሉም ነገር የተያዘው ነገር በሙሉ ተቀርቶ ማንም ምንም ሳይደረግ ወደዛ ተገባ እኔ አልባህልኩት እኔ አላህ አንተ ፈጠርከኝ ዛሬም አንተ ነህ ነገም አንተ ነህ ምንም አላህ አላህ ነው የኔ ህይወት ግን ከልጅነት እስከ ዕውቀት እዚህን አድርሰዋል ይሄን ስታረገኝ አሁን ደግሞ እኔ ልጆቼን አትበትልብኝ ልጆቼን የኔ ህይወት እንዲገጥማቸው አልፈልግም
ልጆቼ እኔ አትርፍልኝ ለነሱ ስትል ምንም ይሁን ምንም አርገኝ ምንም አላህ ግን አስቀምጠኝና ልጆቼ ቢያዩኝ ለነሱ ትልቅ ተስፋ አለ እባክህ እንጂ አላህን በሙሉ ተስፋ አለ ምንም ምንሽን ተሳላ አድርግበት አላህን ለማለት ጠየቁት አላህ ስጠይቀው ግን ያሳየኝ ምልክት አለ እንደዚህ መጥቶ እንደዚህ አርጎ ምን እንደረደ እኔ ሰው ነው ያው ሚያነሳሽ ሰው ነው አንስቶ እንዲካልጋ ላይ አንስቶ ዳገቱን እንዲያስቶ ሲያወጣኝ ተናገረት ዳገቱ ሲያወጣኝ አየሁት አላህ ከኔ ጋር አለ አልኩት ተነሳ ስነቃም ደግሞ ራሴ ምንድነው ያልኩት አላህ ከኔ ጋር አለ አሁንም አለ ህይወቴን የቀየርከው አንተ ነህ ሃይማኖቴን የቀየርከው አንተ ነህ ማንንም ሰው ሊቀይረኝ አይችልም ማንንም ሰው ለዚህ ደረጃ ያደረሰኝ የለም ማንንም በምንም ሳልደፈር በማንም እንደፈለጉ ማንም ጎዳና እንትሳል ይሄን ሁሉ ህይወት እንድቋቋም ይሄን ሁሉ ፈተና እንድቋቋምና ለዚህ እንድደርስ ያደረከኝ አላህ አንተ ነህ አሁን ደግሞ እነዚህ ልጆችን አትበትልኝ ብዬ አላህን ለመንኩት አላህን በለመንኩት መንገድ ደግሞ ይሄንን ተስፋዬን በእነዚህ ሰዎች ቁርአን ቀርተው እነሱ በዛ ውስጥ ሆኖ አላህ ሊያሳልፈኝ ፈተናውን ሊያበቃ ሊቆርጥልኝ ቻለ አላህ ዳን ደስ ይላል እንኳን ለልጆችሽ ሲል ፈጣሪ ተረከሽ መዳኒቱ ማንንም ሰው ለሚያው ይሄ ያድናል ወይ የሚል መዳኒት አይደለም ያን ቁርአን ቀርቶ የሚሰጠኝ የነበረው ሰውዩ በውስጡ ላይ ወረቀት ነው እየከተበ ወረቀት ከትቦ ሰጥቶ በውሃ ውስጥ ተረክቦ ነበር ያን መዳኒት መጣ ያን መዳኒት መከተብ ምንድነው መዳኒቱን ስጠጣ ሰውዩ ቁርአን የሚቀራው ሰውዩ የሚቀራል ሰውዩ ያን መዳኒት ስጠጣ ይሄ በሙሉ አጥንቶቼ በሙሉ እንደዚህ እንደምትሰባብሪያቸው ነገር ነበር ነው ከዛ ከመዳኒቱ የተነሳ ማለት ነው እና ሳይሰለቸኝ 3 አመት አከመኝ ያለ ምንም ዋጋ ያለ ምንም ገንዘብ በነፃ ማለት ነው ገንዘብ ክፍያ አልፈልግም ህይወት የዳንሽ ቀን አንቺ የዳንሽ ቀን ለኔ ገንዘብ ነው አለ ማመስገን ከፈለክ ስሙን ጠርተሽ ማመስገን ትችያለሽ ሼክ ከማለዲን ሼክ ከማለዲን ይባላል እና ሸዋረቤቴ ነው እና በጣም ነው ጠዋት ማታም እሱ ባነሳውን ሰዓት ይሄን ባነሳውን ሰዓት እኔ እንጃ የት ላገኘው እሱ ይሄንን ትታስባለች ይሄን ነገር እንትን ትለኛለች በሚል ማለት ነው ይሄን ከዳንኩ በኋላ በቃ ካሁን በኋላ ምንም ነገር አትሆኝ አንቺ ላይ የነበረው መንፈስ ተነስቷል እና ህይወትሽን እንዲቋቋም ሰውነትሽ ያለቀው ሰውነትሽ ይሄ ህመሙ ምንም እንትል ራስሽን ጠብቂ ራስሽን አስተን በይ እንዳትናደጂ ስጭት እንዳታበዢ በዛን ሰዓት ምናልባት ያም እንትን ሊልሽ ይችላል ሊመለስብሽ ይችላል ራስሽን አረጋግተሽ ህይወትሽን ልጆችሽን እያየሽ በነሱ አስቢላቸው ብሎ መክሮኝ ዘክሮኝ ያን ከዛ እንደወትሮሽ ጤነኛ ሆነሽ መንቀሳቀስ ጀመርሽ ከዛ እንኳን ለልጆችሽ ሲል ፈጣሪ ያተረፈሽ ልጆችሽ ያስተዋቂን ስንት ልጆች አሉሽ ማን ማን ይባላሉ ስንት ጊዜ ናቸው የመጀመሪያ ልጄ ኢክራም ለስሮ ትባላለች ኢክራም ለስሮው ምንድነው የምትለው ምን ይያለችኝ ያለችው ይቅር ትምርቱ ይቅርና አንቺን ላስታም አንቺን ልካድምሽ ልካድምሽ የመጀመሪያ ልጅሽ ማለት ነው ወደ ውጪ ልሂድ ለስራ ነው የምትለኝ እና አዲስ አበባ ነው ወይም ደግሞ ውጪ ይድል መታወቂያን እንደዚህ ነው በሽ ድሚዋን ዋሽተሽ አስወጭልኝና ወደ ውጪ ልሂድ ወደ ውጪ ልሂድና ለሰርቼ አንቺን ልካድምሽ አንቺን ከማጣ እኔ ትምህርት ሊቀርብኝ ይችላል እነሱ አይሆን እኔ ላንቺ ህይወትን እነተም እሷን የወለድኩኝ ሰዓት ማለት ነው ጓደኛዬ ከውጪ ወረቀት አስጨርሳ ቶሎ ብለሽ ሜዲካል ምናምን ጨርሽና ወደ ውጭ ላውጣሽ እንሰርተሽ እነዚህ እንትን እንድትይ ስትለው እሷን ጥዬ ውጭ አልሄድም አልኳት አልሄድም እሷን ለፍቼ ማሳደግ እፈልጋለሁ ማንም ሰው እንትን እንዲላት አልፈልግም ብያት እንትን አልኳት አከሸፍኩባት ማለት ነው ከዛ ያንን እኔ አንቺን እንድታድጊ አንቺን እንዳስተምርሽ አንቺን ጥሩ ህይወት እንዲኖርሽ ለኔ አንቺ ጥሩ ህይወት አንቺ ለጌ ካደግሽ ከተማሽ እኔን ደሞ ታስተምሪኛለሽ እኔን ትጦሪኛለሽ ለኔ ነጌ ሁሉም ነገር ታደርጊልኛለሽ አሁን ግን እኔ እዚህ ሆኜ ምንም ነገር እንትሴ አላህ አሁን ቆደርሰሻል አሁን ወደ 10ኛ ነው ያለሽው ወደ 9
ስምንት ላይ ከስምንት ላይ ነው እንግዲህ አሁን እሷ ትምርት ይላቋርጥ የጀመረች ስምንተኛ ክፍል ስምንተኛ ላይ ሆና ማለት ነው አሁን እንኳን አልহামዱሊላህ ወደ 10 ራሱ ደርሳለች አሁንም እንት ስትል ባሏትም ባላልፍም ደስ ይለኛል እኔ ደግሞ እንድትታልፊ ነው አላህም ጠይቀው እንድትታልፊ አላህ እንዲያሳልፍሽ ጠይቀዋለሁ እንዳትወድቂ ይያልኳት አልহামዱሊላህ ወሰረኛ ገባች ሁሌሎቹ ልጆች ማን ማን ይባላሉ ያቺኛዋ ደግሞ ሰብሪና ነስሮ ትባላለች ስንት አመቷ ነው አሁን እሷ ወደ 13 ናት ሰብሪና ነስሮ 13 ናት ኢክራም ነስሮ ደግሞ 17 ናት ቤት ክራ ያለብሽ ቤት ክራ የለብኝም ያው ቤቷ ግን መጠለያ ነች የት አካባቢ ነው መጠለያ የት አካባቢ ነው ወደ ጎላ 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 ሰፈር ነው መጠለያ ነገር ነች ስቲን ራስሽ ሻራው ጥራሽ ነው ቀበሌ ሰጥቶሽ ነው ሰው ጋር ተጠግተሽ ነው አንድ ልጅ በጣም የቸገረው ልጅ ነበር የሚገርመው ማለት ይሄ ልጅ እናቱ በችግር ላይ ነው እዛ ቤት ውስጥ እናቱ በችግር ጥላው ነው የሞተችው ቤቱ መንግስት ነበር ለእናቱ የሰጣት ማለት ነው እና ትንሽ ናት እቺ መንጣፍ ብታፈልናት ያለሽ እና እሱን ያን ልጅ ምንድነው የሆነው ችግር ውስጥ ነበር አልጁ እኛ እኔ ደግሞ ያለንበት መከራና ስቃያ የነበር በዛ ሰዓት ይሄ ልጅ ደግሞ ቆርጦ ወደ ውጭ ለመውጣት ተነሳ በምን በውስጥ በሱዳን በባህር ለመሄድ ተነሳ ከዛ ባለቤቴን ያቋል ይተዋወቃሉ ነስሩ አለው ይሄንን ቤት ላንታ አይከፋም ከቤት ኪራይ ነገ የሚመጣው ነገር አታውቅም ከቤት ኪራይ ከምትንከራቱ ከምትሰቃዩ እቺን ቤት ማንንም እንትን አይላችሁ ላስቲኩም ሸፈናችሁት ምንም አርጋችሁት እዚህ ቤት ውስጥ ልጆችን አሳድግ እኔ ልወጣ ነው እና ና ይሄን ቤት ልስጥህ ማንንም ሰው አይነካህም አለ የልጅ ከቀነነት የተነሳ ሰብል ሰው መልካም አፈላልቅ ያለው ቆይቻለሁ ማፈላልቅ ከጀመር እና ልመጣም እችላለሁ ላልመጣም እችላለሁ አላህ ካሳካልኝ ታሪክ አለልኝ ልሻገር እችላለሁ ካላልልኝ ከሞትኩ ሞትኩኝ አለበለዚያ ደግሞ ከተመለስኩ እንዳረጋ አድርገኝ አንተ ጸሎት አድርጉልኝ ይሄን ቤት ማተረከኛለሁ ያቺን ቤት የሚገርመው እቺ ምንጣፍ ነው የምታጥለው እኛ ገባን የእናንተ ዱዓ መቼ ሜትና የታድርሶት አድርገኛ ነኝ ከዛ ይልት ሄደ እሱ ባክሽ ያስወጡናል ሲለኝ እኔ አይስወጥኝም አላህ ይያለው እንደዚህ ሆኛ አላህ አይጥለኝም እለዋለሁ አላህ አይጥለኝም አያስወጡኝም አይለቁኝም ካለ ሴት ሁሌ ስትመጣ አለቅሳለሁ ለቤት ኪራዩ ማለት ነው የሆነ 250 ብር አስቀምጥና ደብቄ አስቀምጥና ልክ ስትመጣ በዛ ትሸውዳታለሁ ተአከራዩ ማለት ነው በዛ እየሸወትኳት ያቺ ሴትዮ አንቺ በቃ ያለቀሽ ሁሌ አንቺ እንባኔ አንድ ልጅ አለችኝም ባንቺ ልጅ እንደው እንዳንድ አይቺ ልጅ እየመሰልሽ ነው እኮ ማዝማዝ ነው ባክሽ ታይ ባክሽ አለኝ ይላታል ስንት ነው ኪራዩ ኪራዩ 250 ብር ነው የሚከፈለው አሁን እንደናይ አሁን 4000 ብር ለ5000 ይከራያል ቤቱ ማለት እንኳን እና ሰው ቤት እየሰራ የሰው ልብስ እያጠብ ያችን ቁጥር አረግና ማታለያ 300 400 እንደዚህ በሰው አስቀምጣለሁ ለሱ ይለኝ ምለዋለሁ ለብቄ ማለት ከዛ ልክ የሆነ ነገር ጨመርና ለዛ ሴት ዮሴፍ መጣ ያችን ገንዘብ በዛች ገንዘብ ሸውዳታለሁ ያን ቤት ሲሰጠኝ ታዳ አንገባም ሲለኝ አረባክሽ ተይ ጥሉናል ቢል አላህ ሜዳ ከጣለኝ ይጣለኝ እነዚህ ልጆች ከጣላቸው ይጣላቸው አላህ ነው እንትን ያለ እንግባበት ሚያረገኛልና ከዛ በፊት ተከራይታችሁ ነበር አዎ ከዛችን ቤት ገባንበት እስካሁን ይሄን ቤት የዋልንበት ያው እንግዳ ትቀበይበታለሽ እንግዳ እየተቀበያችን ቤት አለውበት እነዚህ ልጆች በዛ ቤት ውስጥ እንት ልጆች ወለዱ ሁለት ልጆች ሊወለድኳቸው አሁን ባለውበት ቤት ማለት ነው ሁለት ልጆች ወለድ አሁን ይሄንን የሚገርመው ልጁ ልመለስ ነው አይደል ጅብ እኮ ሊበላኝ ነው በቃ ባህር ሊበላኝ ነው ባህር እኮ ሊበላኝ ነው ልመለስ ነው ነስሩ ምን ትለኛለህ አላህ ቆምኩና ሰላቴን ሰግጄ ይላል አላህ ይያልኩት እኔ ለሱ ለኔ ይሄን ነገር አድርጎ ሄደ መጠለያ ውስጥ አስቀምጦኝ ማንንም አይነካሽ ማለኝ ማንንም አንነካኝ ግን አላህ ተመልሷል እንዴ አትመልሰው እንደምን ብለህ አሻግረው አንተ አሻግረው አንተ ኃይል አለህ አይደለ አላህ ይያልኩ እነተ በስንተኛ ቀን ያልች ቦሩ ምናምን ሱዲን ገባ
አትቀልጂ والله ሱዲን ገባ እኮ ብየሻለሁ እናንተ ዱዓ ብቻ ራስ ያስገባዋል ወንዶ ልጆቹን ያ ሁሉ መከራ የሚበላው አጥቶ ነበር እዛ ቤት ውስጥ ፈተና ፈተና አይቶ ጸጉር ቤት ሰንጥሎ ምንድነው በቃ ምንም አልሰፈም እናቱ የጣለችው በህፃንነቱ ነው አንድ እህት ግን አለች እሷም እሱ አሁን ያለ ሱዲን ስለዚህ ጻሎት ያረጋችሁለት ነው ያሁን ይሄ ቤት እችን እንግዳ ተቀበልኩበት ሌላ መንግዳ ቢመጣ ስንት ሰው ይሄ እኮ ነው የታ ቤተሰቦቻችን ደስ የሚለው አሁን አንዱ ለአንዱ አሁን ይሄ ልጅ ለእናንተ ያደረገው ነገር እናንተ ደግሞ ለሌላ ሰው አደረጋችሁ ዛሬ ደግሞ የተደረገላችሁ ሰዎች እናንተ ቤት እንግዳ ይሆኑ ደግሞ ነገ ፈጣሪ ሲሰጣቸው ደግሞ እነሱ ደግሞ ለሌላ ያደርጋሉ እንዴ ያደረግን ብንሄድ ስንት ነፍስ ዳነ በአንቺ ቤት ውስጥ እንኳን ስንት ልጆች ስንት ነፍሶች ዳኑ አይደለ አንቺ ደግሞ ስንት ነፍስ አዳንሽ ይሄ ልጅ ስንት በስሩ ስንት ሰዎችን አዳነና እንዴ እንደ ቀልድ የምናደርገው ነገር ወይም ይሄ መልካምነታችን እዛ ሰው ላይ ግን ትልቅ አስተዋጽኦ አለውና በጣም ይሄ ደስ የሚል የመልካምነት ኩረጃ የደግነት ቅብብሎሽ ነው እንዴ ይያለ አሁን ዛሬ አሁን እንጋብዛታለን አንቺ ቤት አሁን እንግድነት ያለች ወይም ያገሻት ያለች ሌላ አንድ እህታችን አለች እሷም ታሪክ ይገርማልና እሷንም ያገኘሽበት መንገድ በኋላ የምናነሳው ይሆናል እነን ሁሉ ሰዎችን ስታግጂ ቤትሽ ፈጣሪ በሰጠሽ ቤት ትላንት ያንን ሁሉ አሁን ያወራናቸውን ሁሉ ችግሮች አሳልፈሽ ሰዎችን ስታግዢ ፈጣሪ እግዚአብሔር ሆነን ያዳነኝ እኔ ደግሞ ለሌላ ሰው ላግዝ ብለሽ በእምነት የማትመስልሽ ወይም አሁን ያ ሰዎች በሚነሳው መስፈርት የምትለይሽ ብትሆንም ግን ሰው በመሆኗ ሰውነት አዎ የሚቀድመውን አድርገሽ ለመልካም ስራ አዎ አይወሰንም ፈጣሪ የሚመዘግብልሽ ምሰራልሽ የሰራሽውን ስራ ብቻ መልካም ስራሽ የትም ያደርሰሻል የትም ፈጣሪ ጋር ምንም አይነት እኛ እኮ ሰዎች ይመስለን በቃ በሃይማኖት እኮ አይደለም ሃይማኖት እኮ የግልሽ ነው ጥሩ ስራ ግን አላህ ማንኛውም ጥሩ ስራ ግን ክርስቲያን እስላም ማንኛውም ሰው የሚጽፍለት ያቺ የሰራት ጥሩ ስራ አው ይሄንን ያነሳ ነው እሱ እሱ ልክ ነው ግን አሁን ከምናየው ከዘመኑ አንጻር ከምንሰማቸው ከሚዘገኑ ጆሮአችን ጭው ከሚያደርጉ መረጃዎች አንጻር ነው ሰው የዚህ ቀ ያደለህም ከወንዝ ተሻግረህ ነው የኔ አካባቢ አይደለም የኔ ዘር አይደለም የኔ ሃይማኖት አይደለም እየተባለ መንግስ በመንግስ ህዝብ በህዝብ የሚነሳበት ሰዓት ላይ ስለሆነ ነው እንጂ እንዳልሹ ሰው ሰውነት ይቀድማል ምንም ሌላ መስፈርት ውስጥ ሁለተኛው ደሃላ መልስ ብለን እናስበት ምክንያት የለም ሰው ሲጎዳስ ላይ የመርዳት አለብን ሰው ስለሆነ ሌላውን ጥያቄው ደሃላ አትተን ስለዚህ አሁን ያገስሻት ያለችው ወይም ከጎንሽ ያለችው በዚህ በአልሽኝ ብዙም ባልሞላ ባልተስረፈረፈ ልጆችሽ እንኳን ትምርት ትተን የመጀመሪያ ልጅሽ አንቺን እንርዳ የሚሉበት ጫፍ ላይ ሆነ ህይወት እንኳን ብትሆኚ ግድ የለም እኔ ስበላ ለሷ ብዬ ደስታ አልጥድም ስበላ ትበላለች ሳልበላ ትቀራለች ብለሽ ሌላ ተጨማሪ ሰው ጓዳሽ ውስጥ ያስገባሻትን እንግዳችንን ጋብዝና እሷ ደግሞ እሷ የመጣችበትን ህይወትና ካንቺ ጋር ተገጣጣማችሁበትን ገጠመኝ ደግሞ ትንገራና ደግሞ ከሷ ጋር ቆይታ እናደርጋለን።